بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد السلام عليكم ورحمة الله وبركاته ولا تنازعوا فتفشلوا برنامجنا إنه زاري مكتلوان በባለፉት ሳምንታቶች የሰለፎች አቋም ከሲፋ ኸበሪያ አንጻር ለመፈተሽ ሞክረን ነበር። በባለፈው እንግዲህ 3 አይነት መዝሃቦች እንዳሉ ለማስረጽ ሞክረናል። ተፍዊድ አለ፣ ኢስባት አለ፣ ተዕዊል አለ። እነዚህ 3ቱ መዝሃቦች በደንብ እየተደጋገሙ ነው የሚሄዱትና ከዛም የሰለፎች አቋም 3ቱንም ያንጸባረቁ ሰለፎች አሉ። ከዑሙም ደግሞ ተፍዊድ ጁምሁሮቹ ተፍዊድ ነው ብለው እንደሄዱ አይተን ነበር። ዛሬ ደግሞ የተሟላ ይሆን ዘንድ በህቱ ኸለፎች ደግሞ ከሲፋ ኸበሪያ አንጻር ምን አይነት አቋሞችን አስተናግደዋል የሚለውን ነጥብ ነው ይጀላቸው የቀረብኩት። ያው ከሶስቱ አንጻር ነው የምንነ ከሶስቱ መዝሃቦች አንጻር ማለትም ከተፍዊድ ከተዕዊልና ከኢትባት አንጻር የምንፈትሽ ነው የሚሆነው። ስለዚህ ያው በተለምዶ ብዙ ጊዜ የምንሰማው ኸለፎች የተዕዊል አቋምን አንጸባርቀዋል የሚል ነው በተለምዶ የምንሰማው ማለት ነው። ነገር ግን ሁሉም ኸለፎች የአሽዓሪያን መዝሃብ ወይ መንገድ ተከትለዋል ወይ የሚለውን ነገር በመናጠናበት ጊዜ ሁሉም አሽዓሪ እንዳልሆኑ የምንረዳበት አግባብ አለ ማለት ነው። hatta አሽዓሪ ሆኖ ማለት ነው hatta አሽዓሪ ሆኖ በዛ ስም ታውቀው ነገር ግን ሁሉም ተዕዊልን እንዳልመረጡ የምንረዳበት አግባብ ይኖራል ማለት ነው። ይሄንን ለመረዳት እንግዲህ ስለ ሰለፎቻችን መውቂፍ በመናይበት ጊዜ ያጋጠመን ሱዑባ ወይም ደግሞ መሰናክሎች እዚህ ጋር የሚያጋጥሙናል። የሰለፎች አቋም ሀል ሁወ ተፍዊድ አውል አተዕዊል አውል ኢስባት የሚለው በጣም በከፍተኛ ሁኔታ አጨቃጭቆን እንዳለፈ ወይም ደግሞ ነጥቡን ለማወቅ እንደተቸገርን አይተን ነበር። ኸለፎችም ላይ ይሄው ተመሳሳይ ችግር ያጋጥመናል ማለት ነው። እና በጣም ብዙ ችግሮች ናቸው የሚያጋጥሙት። ከነዚህ ችግሮች አንዱ የመጀመሪያው እንደ መዝሃር አልመዝሃሩ الاول ለችግሮቹ ይሄንን ጥናት ለማድረግ ከሚያሳዩን ማሳያዎች የመጀመሪያው لو قلنا ان التاويل هو مذهب الاشاعره فان هذا الكلام لا يسلم لنا على اطلاقه من غير منغصات اذ ان ما ورد عن بعض الاشاعره ينقض هذا አሻዒራዎች ሁሉም ወይም ደግሞ ተዕዊል የአሻዒራ መዝሃብ ብቻ ነው ለማለት በጣም ነው የምንቸገረው። ምክንያቱም ከነሱ ራሱ አሻዒራ ከሚባሉ ሰዎች ራሱ ይሄንን ተዕዊልን ኸልፎ የመጣ ብዙ ንሱሶች ንግግሮች ስለምናገኝ ማለት ነው። مثلاً أقوال الأشعري نفسه مؤسس المذهبي راسه إمام أبو حسن الأشعري يا أشعري مذهب راسه انتسابي أدرقه ودساته نونا الساته راسه يتلعي يقولوشن الناقين يعلم مالتنا فتراه يقول مثلاً حاكي مذهب أصحاب الحديث يا أصحاب الحديث مذهب سنناقرون ديه لالو وأن الله سبحانه وتعالى على عرشه كما قال الله سبحانه وتعالى عرشه لا ينسون دا التناقروا يلالو الرحمن على العرش استوى بلو قرآن لا ينسون دا التناقروا يلالو وأن له يدين بلا كيفين يعلمنم كيفية كيفيان يعلمستد هلات جو چالوت يلالو كما قال خلقت بيدي اندميل الله بقرآنه وكما قال بل يداه مبسوطتان اندميلهم الله سبحانه وتعالى وان له عينين بلا كيف له اهنم يعلمنم كيفيا بيتي يعلمستت ሁለት አይኖች አሉት ይላሉ ابو حسن العشاري ناتشينን የሚሉን كما قال تجري باعيننا እንደሚለው وان له وجها كما قال وجهም አለው ይላሉ الله بقرانه እንደተናገረው ويبقى وجه ربك ذو الجلال والاكرام وجه ربك ብሎ بقران ላይ ራሱ እንደነገረን ይላሉ። ثم عقب على كل هذا بقوله كذا تعقيب سيادرغو شيخو منالو وبكل ما ذكرنا من قولهم يا اهل الحديث نغغروچ لك انداواسانلاچو نقولو اسونو بسو نهدالن واليه نذهبو اسونو اقوام ادرغن انكتلالن يلالو معناتنو ይሄ አቡ ሐሰን አልአሽዓሪ የአሽዓራ መዝሃብ መስራቹ በዚህ አግባብ ኢስባትን የሚያሳይ ንግግር አላቸው ማለት ነው። ሌላም አንድ ምሳሌ እናከለ እስኪ وهذا ابو المعالي الجويني ركن الاشاعره في التاويل عليه رحمه الله كابو حسن الاشعري በኋላ እንግዲህ የመጡት በተለይ ኸለፎቹ እና አቡ ሐሚድ አልገዛሊም ሌሎችም ትልልቅ አሽዓራ ዑለማዎች እንደ ትልቅ ሩክን መደገፊያ የሚቆጥራቸው አቡ መዓሊ ናቸው።
አቡል ማዓሊ እስኪ የሳቸውን ንግግር ደሞ እንስማ እንዲህ ይላሉ አቡል ማዓሊ وذهب ائمه السلف الى الانكفاف عن التاويل واجراء الظواهر على مواردها وتفويض معانيها الى الرب تعالى قالوا እሳቸው እንግዲህ ሙአዊል ናቸው ተብሎ ነው የሚወሰደው ነገር ግን ائمه السلف ተአዊል ከማድረግ ተቆጥበው ከዛም ንስሶችን እንደመጡ ዛሂሩን ተከትለው የሄዱበት አግባብ አለ ወተፍዊዲ ማዓኒሃ ማዕናውን ግን ለአላህ ሰጥተዋል ማዕናውን ትርጉሙን አናውቅም ብለዋል አሉ ከዛም የሳቸውን አቋም አስከትለው ሲገልጹ አቡል ማዓሊ والذين ارتضيه رايا وندين لله به عقلا اتباع سلف الامه እኛ አምሮአችን የሚቀበለው ለአላህም ዲን አድርገን የምንከተለው ሰለፎቻችንን መከተል ነው ይላሉ ፈልአውላ ይላሉ አልኢትባዑ ወተርኩል ኢብቲዳዕ በላጭ የሚሆነው ሰለፎችን መከተልና ቢድዓን መተው ነው ይላሉ ስለዚህ አሁን እዚህ ጋር ሳቸው የአሻዒራ ሩክን ናቸው ተብለው ትልቅ እንደ ሪፈረንስ የሚቆጠሩ ታላቅ ሰው ናቸው ተብለው ከመቆጠራቸውም ጋር የሰለፎች አቋም ተፍዊድ ነው እሱን መከተል አለብን ይላሉ እዚህ ጋር እየተናገሩ ነው ማለት ነው ከዛም ስም هذا الامام الغزالي ሶስተኛ ምሳሌ እናምጣና امام الغزالي ምን እንደሚሉን እናድምጥ وهو من هو عند الاشاعره ከአሻዒራው ዘንድ ማንነታቸው ከፍ ተብሎ የተጠቀሰ ታላቅ ዓሊም ናቸው ሁጀቱ الاسلام يقولوا እንዲህ ይላሉ البرهان السمعي على ذلك وطريقه ان نقول الدليل على ان الحق مذهب السلف ان نقيضه بدعه በዚህ አግባብ ለነል የሚገባው ነገር የሰለፎቻችን አቋም እሱ ነው ትክክለኛው የሱ ተቃራኒ ደግሞ ቢድዓ ነው ነቂዱ ነቂድ ማለት ማይገናኝ ነገር ማለት ነው በቃ የሱ ተቃራኒው ማይገናኝ ነቂድ ይያሉት ነው ይሄ ድድ ከሚለው ቋንቋ ራሱ በጣም ይለያል ነቂድ ብለውታል ቢድዓቱን ቢድዓ ነው ይያሉ ነው ከሰለፎች አቋም ውጭ አለው ወልቢድዓቱ ቢድዓ ደግሞ መዝሙመቱን ወደላለቱን ቢድዓ ደግሞ ውግዝና ጥመት ነው አሉ ወልኸውዱ ሚን ጀሃቲ ልዓዋሚ ፊ ተእዊሊ ከለዓዋሙም ቢሆን ለተራው ማህበረሰብም ቢሆን በዚህ ውስጥ ሰርጾ መግባት አይሆንም ይላሉ ወልኸውዱ ቢህም ፊህ ሚን ጀሃቲ ልዑለማኢ ቢድዓቱን መዝሙማ ከዑለማዎቹ አንጻር አዋሙን ተራውን ማህበረሰብ የማይገባቸው ነገር ይሄን ካልያዛቸው እያሉ እንዲህ አይነት ጉዳዮችን እንዲሰርጽ ማህበረሰብ ውስጥ ማሰብ ይሄም መዝሙም የሆነ ቢድዓ ነው ይላሉ ለዑለማም ለአዋሙም ይላሉ وكان نقيضه يزي تقارانيو دمو من هنا وهو الكف عن ذلك كزي نجر مقطب نو اسم حكم بتضيقون سنه محموده مسجون هنا سنه نو يلالو ስለዚህ አቡ ሐሚድ አልገዛሊ አሁን ምን ያደረጉ ነው የሰለፎችን አቋም እንከተል ሰለፎች ስኩት ነው ያደረጉት ኸውድ አላደረጉም በዚህ ነጥብ ላይ እያሉ ነው هو من هو عند الاشاعره ይሄን በደንብ ያዙልኝ እነዚህ እንግዲህ የተወሰኑ መዝሐር ናቸው ማለት የመጀመሪያው መዝሐር ይሄንን ይመስላል የአሻዒራ ተአዊል የአሻዕሪዎች ብቻ ነው ብሎ ለማሰብ የሚከብደው ነገር አንዱ ከዚህ አንጻር ነው والمظهر الثاني ሁለተኛው በጣም ይሄንን ጥናት በመናደርግበት ጊዜ የሚያከብደው ሁለተኛው ነጥብ ደግሞ ይሄ ነው ان كثيرا ما نرى ان من يعرفون بالاثبات مثلا قد يصدر عنهم تاويل بعض النصوص ومن يعرف بالتاويل قد يثبت او يفوض بعض النصوص وهكذا ሌላው በጣም ጉዳዩን ስብስብ የሚያደርገው ሙአዊል ነው ብላችሁ አንድን ዓሊም ስታስቡ ኢትባት ያደርግባችኋል ሙትቢት ነው ብላችሁ ስታስቡ ተፍዊድ ያደርግባችኋል አንዱ ዓሊም ራሱ ሶስቱም አይነት አቋዋሎች ይገኙበታል ይሄ ደግሞ ሌላው በጣም ክሩን በደንብ ጥቁሩን ከነጩ ለመለየት የሚያስቸግረን አንዱ ነጥብ ነው ፈልመስአለቱ ሙተዳኺለቱ አይ አነ ሁናሊከ ተሻቡከን ፊል አራ ስለዚህ መስአለው እንዲህ የተሳሰረ ነው ማለት ነው በጣም ከፍተኛ የሆነ ተሻቡክ አለው መለየት በተወሰነ መልኩ እንኳን ቢሆን በቃ ከአነሁ ይሄ ማሳብ እንዲህ ብቻ ነው ብሎ ለመወሰን በጣም ነው ምንቸገረው ወተዳኹለን ፈላ ይምኪኑ ልፈስሉ ቢስሁለቲን ወሊነድሪ ባዕድ አልአምሲላ እንደው በቀላሉ መለየት አንችልም ይላሉ እስኪ የተወሰኑ ምሳሌዎቹን በዚህ አግባብ እንይ
المثال الأول يمجمّر ومسالي هذا ابن تيمية رحمه الله الذي عرف بتشدده في الإثبات يؤول قوله تعالى فأينما تولوا فثم وجه الله. ابن تيمية عليه رحمة الله إثبات بمادرق يسلفوش أقوام إثباتنا بميلو رقد لي من منكم أنكار رها الساب يرمدهم نقرقين فأينما تولوا فثم وجه الله يميلون يقرآن أنكس أولو تنقين يلا እንግዲህ ተአዊል ተፍዊድ ኢትባት የሚለውን ቃሉን ነው መጠቀመው ስለተግባባን ዋንስ መጀመሪያ ላይ ተፍዊድ ምን ማለት ነው ተአዊል ምን ማለት ነው ኢትባት ምን ማለት ነው የሚለውን ነገር ስለተነጋገርን ማለት ነው ይሄን ያውሉታል ምን ብለው ነው ያውሉት ኢብኑ ተይሚያ አላህ ይዘንላቸውና ቢአንል መቅሱደ ቂብለቱላህ አሉ መቅሱዱ የተፈለገው ቂብለቱላህ የአላህ ቂብላ ነው ወጅሁላህ የአላህ ወጅ ሳይሆን የተፈለገው ቂብለቱላህ ወደ የትኛው ማቅጣጫ በትዞሩ ፈተመ ቂብለቱላህ የአላህ ቂብላ አቅጣጫ እዛ ጋለላችሁ ማለት ነው እንጂ አላህ አለ እዛ ጋ ማለት አይደለም ይላሉ ስለዚህ ተአዊል ተገኘ በሉኝ ከአንድ ሼህ وقد نسب هذا القول الى مجاهد والشافعي وغيرهما عليهم رحمه الله ይሄን ቀውል ደግሞ የኢማሙ ሻፊዒም የሙጃሂድም አቋም እንደሆነ ኢብኑ ተይሚያ ኢንቲሳብ ሰጥተዋል ማለት ነው ወደ እነዚህ ዑለማዎች አስጠግተዋል የነሱ ማቋም ነው ብለዋል بينما ياتي تلميذ ابن القيم رحمه الله ابن القيم الجوزيه الله يزنላቸውና የሳቸው የኢብኑ ተይሚያ ታላቁ የመጀመሪያው ደረሳ ናቸው እሳቸው ደግሞ ምን ይላሉ ليرد هذا التاويل بقوه مع اعترافه انه قول بعض السلف فتراه يقول اولا بفصم ይሄ قول تككل አይደለም በዚህ አግባ መተአውል መተርጎም የለበትም ወደ ሌላ አቻው የሆነ ፍች መሰጠት የለበትም ብለው ሼኻቸውንም خلفው በከፍተኛ ሁኔታ መልስ እየሰጡና ያቻውለን እንዲህ ይላሉ إن تفسير وجه الله تعالى بقبلة الله وإن قاله بعض السلف كمجاهد وتبعه الشافعي إلى آخره إلى أن قال انجدي من منكوان إيه يقرآن أنكز وجه الله يميله قبلة الله بميل ما ترقومه يا إمام الشافعي هنا يا مجاهد ናይ ሌሎችም ዑለማዎች ቢሆንም ይሄ ትርጉም ይሄ ተአዊል ከነሱ ቢገኝም ኢላ አንቃል መናሉ ኢብኑ አልቀይም ንግግራቸውን ቀጥለው انه لا يعرف اطلاق وجه الله على القبلة لغة ولا شرعا ولا عرفا وجه الله يميلون يا الله وجه يميلون قال لقبلة لمستت كشريعة ما ناغنيم كقرآننا كحديث مالتاچو نو كلغة ما ناغنيم كقوانقوا عرفا كعرف بكلم كمغبابات انصار مراسو بزي هاجر يالو عرف هي نو يميل ككالتشر كباهل كوك انصارم يلم بلو رد يادرغو نو مالتنو شيخاچوم لاي مجاهدم لاي امام الشافعيم لاي بفصم تككل ايدلاچوم اندورده مترغوم اللهبت اثبات مدرج اللهبت يالو نو ثم استفاض في رد هذا التاويل كذام بسفيو ايهنن نغغراچون رد لمادرج بزو ماسرجاوچن لمامطات موكرو نو لمانኛውም ابن تيميه عليه رحمه الله شيخو مالتني ابن القيم شيخ تاويل እንዳደረጉት ለማይት ለማሳየት ነው የተፈለገው ከዛም ዑለማዎች ደግሞ አንዳንድ ጊዜ ሼክና ደረሳም ሆነው ደግሞ የተለያየ አቋም ሊይዙ እንደሚችሉም ደግሞ ትልቅ ማሳያ ነው ምሳሌ ابن القيم الجوزيه عليه رحمه الله ابن تيميه ሙሉ ለሙሉ አይደለም አንዳንድ ጊዜ ያስተላልፉት ኦፍ ኮርስ በጣም በብዙ አራአቸው የሼኻቸው ነው ከማቃለ ሼኹና ከማቃለ ሼኹል ኢስላም እያሉ ነው የሚያስተላልፉት ላኪን አንዳንድ ጊዜ ደግሞ خلفهم የሚመጡበት አግባብ አለ ማለት ነው ሼኻቸው ነው ሁለተኛው ማሳያን እንኝ هذا ابن كثير تلاقوا مفسر ابن كثير ان الله يزنላቸው المعروف بسمته التفويضي من خلال تفسيره تراه مثلا يؤول الاستواء الوارد في قوله تعالى ثم استوى الى السماء ابن كثير انجدي جنرال سنوسداچو سيماو مگلچاچو من دبل مفوض ناتچو اتقال هي تفسيراچو ابن كثير تفسيرن يايسو ይሄንን በደም ቢረዳል ቢሆንም ግን ثم استوى الى السماء የሚለውን ያአላህ Subhanahu Wa Ta'ala ንግግር ሲገልጹ ሲተነትኑ ምን ብለዋል بقوله اي قصد الى السماء ወደ ሰማይ አሰበ ብለው ተናግረዋል ማለት ነው والاستواء هنا مضمن معنى القصد والاقبال لانه عدي بإلى ይላሉ እዚህ ቦታ ላይ
ኢስቲዋ የሚለው ቀስድ የሚለውን ይዟል ይላሉ። ቀስድ ማሰብ ማለት ነው። ኢክባል ወደ ሆነ ነገር ፊትን ማዞር ኢክባል ይባላል። ይሄንን ውስጡ አካቶ ነው የያዘው አሉ። ምክንያቱም ምንድነው ብለው ምክንያታቸውን ሲያስቀምጡ ሊአነሁ ዑዲየ ቢኢላ ኢላ በሚለው حرف የአረበኛ حرف من حروف اللغه العربيه ማለት ነው። በኢላ ተዓዲ ስለሆነ ማለት ሙተዓዲ ስለሆነ ሁለት አይነት እንትኖች አሉ አይደለ? በእኛም ቋንቋ በማረኛውም ተሻጋሪና ኢተሻጋሪና ተሻጋሪ ግሶች አሉ። ላዚምና ሙተዓዲ ይባላል በአረበኛው በሶርፍዮቹ ቋንቋ ማለት ነው። የሚሻገር ግስ አለ የማይሻገር ግስ አለ። ይሄኛው ላዚም ይሉታል የማይሻገሩ ኢተሻጋሪ፣ ተሻጋሪው ደግሞ ሙተዓዲ ይሉታል። እዚህ ጋር ተዓዲ የሆነው ብዙ ተዓዲ የሚያደርግባቸው ደግሞ ሁሩፎች አሉ። ለምሳሌ ዓላም ተዓዲ ነው፣ ኢላም ተዓዲን ያሳያል። በኢላ ተዓዲ ሙተዓዲ ስለሆነ ተሻጋሪ ግስ ስለሆነ ይሄንን ማአወል አለብን ይላሉ። ይሄንን ማአወል በዓላ ሙተዓዲ ሲሆን ደግሞ ምን እንደሚሉ እናያቸዋለን ቦታው ላይ። ለምሳሌ ثم استوى على العرش እና استوى ምንድነው ثم استوى الى السماء በኢላና በዓላ ሙተዓዲ ሲሆን ፈርቀውታል ማለት ነው። ሱብሃንአላህ። ይሄንን ራሱ እንደ አንድ ዒላ ወስደው አውለውት እናገኛለን ማለት ነው። እዛኛው ላይ የሰለፎች አቋም ተፍዊድ ነው ብለው ያንን የተከተሉበት አግባብ እንዳለ ደግሞ እናያዋለን በቦታው ከመጣ ኢንሻአላህ። بينما نجد ابن جرير الطبري ابن جرير الطبري دغمو يبن كثير بتلي بتفسير رغر تعلق ارعياچو موديلاچو شيخاچو ناچو تبلونو ميوسدو بابن جرير اكهيد ابن كثير تفسيراچون صفوال تبلونو ميتاسو يمجمرو شيخ المفسرين يميبالوت ابن جرير الطبري ناچو اساچو دمو من يلالو زيغا وهو امام من ائمه التفويض كما هو واضح في تفسيره كمفوضة علماء مفسروش مكاكل جنبار قدموناچو مان ابن جرير تفسيراچون بدم بلا يسو ايهنن اقواماچون نو يمياو مالت نو من يلالو يندد اشد التنديد بما يؤول الاستواء بالقصد والاقبال بتام بكفتهنيا هونيتا يواغالو ايهنن اكل استواءن اقبال نو بلو يترجمن ياولن اكل كفتهنيا يهونا ورجبن يوردوبتال معناتنو تككل ايدلم بميل ملس يسطالو معناتنو اساتشو وتظن يلالو ابن جرير ناتشو هي نغغر اساتشو نو وتظن بذلك انه ينكر مبدا التاويل حتى اذا استرسر في كلامه وفي معرض رده هذا يعود ليفتح بابا لتاويل الاستواء أوسع مما أراده ابن كثير حيث قال في معرض رده هون ينبب كلاته يا شيخون يا كوبيسين سلازي من يادرقالو ابن كثير متأخر ناتشو ابن جرير متقدم ناتشو ابن جرير ابن كثير زيغا خلفه متوال مالتنو يا ابن جرير فساسر ويمدمو عتناتن نجر جن الى الشيخ مالتنا سله ابن جرير ملاحظه سيسقمت ابن جرير ازي جاب منم انكم بكفتهنيا هونيتا تاويل يادرغو سوتين بياوغزوم نجر جن يتاويلن بر كفتهو دو مچرشا لا يالفوت مات اندي غربب ادرغوت ني يالفوت ساتشو راسو غربب ادرغوت اندي هو طاغا ادرغوت ني يالفوت مالت اسكي نيو من اندالو في معرض رده هندي بلوال ابن جرير فيقال له يلالو قرطون ياقرو ني ذا تفسيروم لا يهجه لمايت موكري نبر بتام برجمو بكفتهنيا هونيتا يد اكبابي لي ازي استيوا اكبابي لي بتام بكفتهنيا هونيتا رجم تنتان يسطوبتال ያ ብዙ ጊዜ ሳቸው የሚታወቁት ራጂህና መርጂሁን ሳይናገሩም የሚያልፉበት አግባብ አለ። እዚህ አካባቢ ላይ ግን በጣም ብዙ ትንታኔዎችን ይሰጡበት አግባብ አለ። ከዛ መካከል ቆረጥ አድርገን ብናይ فيقال له زعمت زعمت እንለዋለን ይሄንን ተእዊል ያደረገውና ካል ይላሉ ان تاويل قوله استوى የሚለውን ቃል ማአወል አቅበለ በሚለው ማአወል እንዲህ አይነት ጥያቄ ያስነሳባል ብለን እንነግረዋለን ይላል። አፈካነ ሙድቢራን አን ሰማኢ ፈአቅበለ ኢለይሀ ከሰማይ ፊቱን አዙሮ ነበር ከዛ በኋላ ወደ ሰማይ ዞረም እንለ ወይም ቀሰደ ስንል መጀመሪያ አልቀሰደም ነበር? እንዲህ አይነት ጥያቄ ያስነሳባል። ፈኢን ዘዓመ አነ ዛሊከ ለይሰ ቢኢቅባሊ ፊዕሊ አይ የሥራ የሆነ ኢቅባል መምጣት ሳይሆን ወይም ማሰብ ሳይሆን ወላኪነሁ ኢቅባሉ ተድቢሪን የተድቢር
የማስተካከል ነገራቶችን ተድቢር የማድረግ የመደበር ነው ብሎ ቢናገር قيل له فكذلك فقل اها ايه اقبالو تدبير نو كالكما لك እንደዚሁ بل على عليها علو وملك وسلطان لا علو وانتقال وزوال እቺ ቃል ነች የተውይልን በር ከፈተች ያስባሉ ታዳ እንደዚሁ አትልም እንዴ አላ ከፍ ብሏል عليها علو وملك وسلطان የንግስና የሱልጣን ከፍታን ከፍ ብሏል لا علو وانتقال وزوال ካንድ ቦታ ወደ ሌላ ቦታ ኢንቲቃል የማድረግ አንድን ቦታ የመልቀቅና ሌላ ቦታ ላይ ሁሉል የማድረግ እንቅስቃሴ ያለው ሳይሆን የሙልክ ነው በል ሲሉ ይሄ ቆዳ አሻዒሮች እኮ ሄደ ያው አልሸሹም ዘወራሉ ሆነ ማለት ነው አልሸሹም ዘወራሉ ሆነ ዑሉወ ሙልኪን ወሱልጣኒን ስለዚህ ከፈት አድርገውት ኦፍ ኮርስ ይሄኛውን ዘጅር አድርገዋል መልሰዋል ነገር ግን እዚህ ጋር እንዲሁ በሩን ገርበብ አድርገውት ነው ያለፉት ማለት ነው እዚህ ቦታ ላይ ያው ተፍሲሩን በደንብ በሰፊው ስላብራሩበት እዛ ቦታ ላይ ሄዶ ማየት ይቻላል ለማንኛውም ይሄ ሁለተኛው መዝሐር ነው ሶስተኛው መዝሐር ላሳያቸው አይዋል ኢኽዋ ሶስተኛው أن كثير من الأئمة قد سلكوا مسلكا متجردا في بحث الصفات دون أن يميلوا إلى واحد من المذاهب المعروفة عندنا علماء ደግሞ መጡና ሶስቱ ማይነት መذهب ሳይቀይዳቸው ሳያስራቸው متجرد በሆነ አግባብ ምንም አይነት background خلفያ ሳይይዙ በነጻነት የሄዱ علماء ደግሞ አሉ በነጻነት ማለት ነው ትላንት ተፍዊድ አድርገው ይል እንዴ ዛሬም ተፍዊድ ማድረግ አለብኝ ሳይሉ ትላንት ዛቦት እዛነስ ላይ ተውዊል አድርገይ ዛሬም ተውዊል ካላደረኩማ ከራሴ ጋር ይጋጭብኛል ጉዳዩ ሳይሉ ይሄ ሳያሳስባቸው ነሱን من حيث هو ايتو ብቻ ይሄዱ علماءዎችን ደግሞ እናገኛለን ይላሉ وهؤلاء مع وضوح قصدهم الا ان موقفهم هذا قد يختلط بمواقف غيرهم فلا يميز المتجرد من المذهبي الذي قد يخالف مذهبه في بعض المسائل እነዚህ ሰዎችም ቢሆኑ متجرد የሆኑ አካል ማለትም ሶስቱም መذهبዎች ዒብራ ወይም ደግሞ ግምቱ ሳይስገባ እንደ የቁርአን አንቀጽ እንደ ሐዲሱ አመጣጥ እና እንዳለው علم ፈስሮ ያለፈው አካል ራሱ ነጻ ሆኖ ማለት ነው ከሶስቱ መذهب ነጻ ሆኖ ይሄደው አካል ወይም ደግሞ ሙቃረና ሰርቷል የምንለው አካል አሁን በዘመናዊው ቋንቋ hatta እነሱ ለመለየት በጣም ነው የምንቸገረው ከሌሎቹ ለመለየት ማለት ነው ለምሳሌ ኸጣቢንኒ فمن هؤلاء مثلا الخطابي وابن بطال والبيهقي والنووي وابن حجر وغيرهم كثير الناس علماء كله بهونا انجلسناچو متجردناچو ማለት እንችላለን متجردناچو ማለት እንችላለን فالمتتبع لاقوال هؤلاء عليهم رحمه الله يجد انهم لا يلتزمون بطريقه واحده بل يتعاملون مع النصوص بحسب مواضعها فقد يفوض في نص ويؤول في اخر عنده ቦታ ላይ ተፍዊድ ያደርጋሉ ተፍዊድ ለማድረግ ንሱሶቹ ስላሳዩአቸው በዛ ስላመኑ አንድ ቦታ ላይ ተውይል ያደርጉ ይችላሉ ማለት ነዚህ ዑለማ ስለዚህ አንድ ነገር ላይ ብቻ ተንጠለጠሉ ማለት ነው ኦኬ وقد يختلفون فيما بينهم لانهم لو اجتمعوا على طريقه واحده لكان هذا مذهبا بل قد تجد من يميل الى اتجاه ويميل الثاني الى اتجاه اخر حتى ደሞ እነዚህ ሰዎች እርስ በራሳቸው የተለያየ አቋም ይዘው እናገኛለን ለምሳሌ ኸጣቢ ተውይል ያደረጉበት ላይ ማን መተው በጣል መተው ምን ያደርጉታል ያንን እንትን ያደርጉታል ማለት ነው ወይ ተፍዊድ ያደርጉታል ወይ ማን ነው ተውይል ያደርጉታል ማለት ነው ኢብኑ ሐጀር አንድ ቦታ ላይ ተፍዊድ ያደረጉትን ምናልባት በሐቂ መተው ተውይል ያደርጉት ይችላሉ ስለዚህ hatta እነዚህ متجرድናቸው ብለን የምናስባቸው ዑለማዎች እንኳን ሙተሐድ ወጥ የሆነ መذهب የላቸውም ወጥ የሆነ መذهبማ ቢኖራቸው አንድ ራሱን ይቻለ አራተኛ መذهب ብለን እንቆጥረው ነበር ግን እንደዛ አይነት መذهبም ይዘውልን አልመጡ ማለት ነው ወሊኑቃሪም بين عالمين من هؤلاء الاول እስኪ እንደው ከነዚህ አሁን ከተቀሰናቸውና ከሌሎችም ዑለማዎች ሁለት ታላላቅ ዑለማዎችን እናምጣና እነሱን ሙቃረና እናድርግ እስኪ እናስተያያቸው አንደኛው በይሐቂ ናቸው البيهقي الذي يميل في غالب النصوص القطعيه الى التفويض او الاثبات بينما يميل فيما كان طريقه سنه احاد الى التاويل امام البيهقي عليه رحمه الله
قطعي ما يولادا تككلنيا يتراغاغت انصوص يمطاباچون صفاوچ تفويد ود مادرك وينم اثبات ود مادرك يهدو مهوناچو ميتاوق سيون سنت احد دغمو احد يهونو زغابيوچاچو عند زغابي يالاچو حديثوچ لاي دغمو تاويل ود مادرك يهدالو مالتنو ያኛው እንግዲህ መቅጦ አይደለም ማለት ነው ሱነቱል አሐድ ሐዲስ አሐድ እዛ ላይ ተእዊል ያደረጉበትን አግባብ እናገኛለን ማለት ነው ወቀድ يكون اقتفى بهذا اثر الخطابي الذي يكثر النقل عنه በዚህም አግባብ ምናልባትም የኢማሙል ኸጣቢን መንገድ ፋና ተከትለዋል ብለን እናስባለን ምክንያቱም ከሳቸው ብዙ ጊዜ የኸጣቢን ንግግር ስለሚያጣቀሱ ማን በይሃቂ ومما نقله عنه في هذا قوله كذي بذيه رغد كخطابي ودنيا استلالفو لنغغراچو يهنو ان الاصل في هذا يلالو من خطابي بهاقي كساچو يزو اندنغرون معناتنو ان الاصل في هذا وما اشبهه في اثبات الصفات انه لا يجوز ذلك الا ان يكون بكتاب ناطق او خبر مقطوع بصحته لذي በዚህ ጉዳይ ላይ የሚኖረው አስሉ ዋናው መሰረቱ አስኳሉ ነጥብ ምንድነው ይላሉ ቁርአን ተናጋሪ የሆነ ቁርአን ወይም ደግሞ خبر مقطوع ምንም አይት የማያወላዳ የሆነ ይሄ እንትኑ احد ሳይሆን ማለት ነው አንድ ሁለት ዘጋቢ ዘገበው ሳይሆን متواتر በሆነ አግባብ የመጡ ንሱሶች ካሉ ብቻ ነው መናገር የሚገባው بلو يقتلونا من يلالو وما كان بخلاف ذلك فالتوقف عن اطلاق الاسم به هو الواجب بزي تقراني كهونا كن يمطاو يا مالتم حديث الاحد منامن كهونا ويم دمو ضعيف اندي دكاما عينت نجر هونو كتغني لماننيوم كزيينياو بتقراني هونو كمطا سم مست سايون مقومو زاغا اسو نو غديتاو نيا يالبن غديتا مقوم نو بقى زم بلم مالف ويتاول حينئذ على ما يليق بمعاني الاصول المتفق عليها من اقاويل اهل الدين والعلم سلازي زي بوتا لاي سنقومم دغمو تاويل ادرغن انقومالن انا ايه انغدي تاويل منادرغو متفق عليه هونو اصولوچ አሉ የተውል ኡስሎች አሉ ዝም ብሎኮ ማንኛውም ነገር አይደለም ይታወለው እነሱን አህሉል ዒልም እንደሚሉት በዛ አግባብ መከየድ አለበት ብለው የኸጣቢን ያስተላልፉልናል ማለት ስለዚህ ሐዲስል አሐድን ምን ያደርጋሉ ማለት ነው እዚህ ቦታ ላይ እነዚህ ሁለት ዑለማዎች ሁለት አይማዎች ሐዲስል አሐድ ከሆኑ ያውሏቸዋል ማለት ነው ሳቢት ቢነስን ሰሪህን ሰሂህ የመጣ ከሆነ ደግሞ ተፍዊድ ያደርጉታል ማለት ነው አንዳንዴ ደግሞ ኢስባትን የሚያሸት የሚመስል ነገር ተናግረው ያልፋሉ ማለት ነው ብዙ ጊዜ ግን ተፍዊድ አድርገውት ያልፋሉ ነው ይሄ የመጀመሪያው ታላቁ ኢማም የበይሃቂን አቋም ነው ያየ ነው ወአመ الثاني ሁለተኛው ደግሞ በሳቸው ተቃራኒ የምናየው فهو الامام النووي رحمه الله عليه امام النووي ናቸው ደግሞ ሁለተኛው ታላቅ ሰው الذي يميل في تقسيمه للصفات وتبويبه لها الى طريقه الاشاعره بل هو اشعري بحت في هذا ففي كتابه المقاصد لا يثبت لله الا 20 صفه النفسيه والسلبيه والمعاني والمعنويه امام النووي ሲፋ ተውይብ በማድረግ በአባብ ሲሰጡ እንደምናስተውላቸው ወይም ደግሞ ስለ አላህ Subhanahu Wa Ta'ala ባህሪ ሲናገሩ የአሻዒራዎችን መንገድ ተከትለዋል አረንዶም ድብን ያለው አሻዒሪ ናቸው ብለን መናገር እንችላለን ለምን መቃሲድ በተሰኘው ኪታባቸው ለአላህ Subhanahu Wa Ta'ala የሚያጸድቁት 20 ባህሪያቶችን ነው እነዚህም ሲፋ ነፍስያ የሚሏቸው አሻዒራዎች ብዙ ጊዜ እንግዲህ ጀሃር መክኑም ላይ የተቀመጡት እነዚህ በአጠቃላይ ከታጀምሮ ትንንሾቹ ኩትቦቹ ላይ የሚሉት ለአላህ Subhanahu Wa Ta'ala ሲፋ ነፍስያ አለው ሲፋ ሰልቢያ ማዓኒና ማዕነውያ የሚሏቸው አሉ ስለዚህ እነዚህን ብቻ አስደቀው እናገኛለን መቃሲድ ኪታባቸው ይሄ ደግሞ የአሻዒራዎች መንገድ ነው ስለዚህ አሻዒሪ ናቸው ብለን መናገር እንችላለን ነው ኢማሙ ነወይ ነገር ግን ثم نجده في اغلب الصفات الخبريه لا يكاد يعطي رايا واضحا بل لا يزيد على نقل الاراء المختلفه وفي الغالب يتركها من غير ترجيح وقد يؤول في بعضها ነገር ግን ኢማሙ ነወይን ስናያቸው እንደ መጽሐፍቶቻቸው እንዲህ ስናገላበጥ የምናገኘው ነገር ምንድነው ግልጽ የሆነ አቋማቸውን ሳይስቀምጡ ያልፋሉ ብዙ ጊዜ يتلاعيو اراءوچን ያስቀምጣሉ قال فلان وقال فلان قيل كذا وقيل كذا يلا ያስቀምጣሉ
የሁሉንም ራእይ ያስቀምጡና መጨረሻ ላይ ተተውት ያልፋሉ ራጂሁን ሳይናገሩ ማለት ነው። አንዳንድ ጊዜ ደግሞ ተአዊል ያደርጋሉ ተአዊል አድርገው ያልፋሉ ማለት ነው። انما يقرا شرحه لصحيح مسلم لا يستطيع الا ان يجزم ان النووي كان متجردا في موقفه من الصفات الخبريه صحيح مسلم شرح صحيح مسلم እንግዲህ ታላቁ ኢማሙ النووي شرحውታል የሳቸውን የሙስሊምን شرح ያየ ሰው لا يستطيع الا ان يجزم ان النووي كان متجردا في موقفه من الصفات الخبر صفه خبريه ላይ متجرد ናቸው ከመذهب ውጭ ናቸው ብሎ ከመናገር ሌላ ምንም ሊላ አይችልም። ከያቱም እዚ ቦታ ላይ تفويض ካደረጉ እዚ ቦታ ላይ መተው ተአዊል ያደርጋሉ። ስለዚህ ይሄ ማለት ምንድነው የሚያሳየው كان متجرد ማለት ነው። تفويض መደረግ ያለበት ቦታ ላይ تفويض ያደርጋሉ ተአዊል መደረግ ያለበት ቦታ ላይ ተአዊል አድርገዋል ማለት ነው። ይሄ ደግሞ መذهب ያለው ሰው እንደዚህ አይደለም አካሄዱ። መذهب ያለው ሰው كماقال اصحابنا ይያለ ነው። አሁን ለምሳሌ እንት ላይ በታያዋቸው ፍቅህ ላይ በታያዋቸው كماقال اصحابنا ይያሉ ይሄዳሉ። የሻፊዒ መذهب علماءችን ابن المنذر ምናምን ያነሱ ማለት ነው። እዚህ ላይ ግን كان متجردا ማለት ነው። ان امثال هؤلاء الائمه يشكلون قنوات الاتصال الواسعه بين المذاهب المختلفه ان زي تعلق علماءنا ليلوچنم سناي انغدي تلك يونه قنا تلك يونه شانل يكفتولنا ما يمغنانيا ايه يمغنانياو شانل بتام ميداو سفي اندهونه وندماماچنتن የሚያጎለብት አይነት መስመር እየዘረጉልን እናገኛለን። وقد يحاولون تقريب وجهات النظر وتباين ان وتبيان ان الخلاف في هذه المساله فيه متسع خلاف سفي نو بهوده سفينت ليتالف يميغبا خلاف نو يميل ملك ياستلالفون اندهونه يغبانال ولذلك نرى اغلب هؤلاء يذكرون اراء المذاهب المختلفه وقد يرجحون وبمنتهى الاحترام وسعه الصدر للراي المخالف وقد لا يرجحون اصلا ለዚህ እነዚህ ነው ዑለማዎች በጣም ሰፊ የሆነ ልብ ይዘው ሰሊም አልቀልብ ሰላማዊ የሆነ ልቦናን ይዘው ምን ያደርጋሉ? ራጅህ ካለ የተሻለ ካለ ይሄ የተሻለ ነው ይላሉ። ካልሆነ ግድ የለም ኺላፉ መስኹ ነው ማንንም ሰው በዚህ ጉዳይ ላይ የተለያየ አቋም ቢስ ችግር የለውም ብለው ይሄዳሉ ማለት ነው። وكأن الأمر مستساغ على هذه الوجوه جميعا እነዚህን ሁሉ አቅጣጫዎች ሊከተል የሚችል ጉዳይ ነው የሚያጣላ ጉዳይ አይደለም የሚለው ነጥብ እያስረዱን ነው። فمن الطبيعي مع وجود هذا النمط الجليل ان يصعب وضع الفواصل الواضحه بين المذاهب المختلفه ይህንን የመሰሉ ትልልቅ አጅላ አኢማዎች በዚህ አግባብ የተለያዩ አቋሞችን ይዘው ካለፉበት ስለዚህ በቃ ይሄ ቀጭን መስመር ከዚህ ወደዚህ ያለው ሰለፍ ነው ከዚህ ወደዚህ ያለው ኸለፍ ነው ከዚህ ወደዚህ ተፍዊድ ነው ከዚህ ወደዚህ ተአዊል ነው ከዚህ ወደዚህ ኢስባት ነው ብሎ መናገር በጣም ነው የሚከብደው ይላሉ። لهذه الظواهر وغيرها انذهنا مثل ماسياوچን ተጠቅመን اذا صعب على الباحثين تمييز مذاهب الخلف في الصفات الخبريه صفه خبريان ጥናት ያደረጉ ማንኛውም ዑለማዎች ባሂቶች በጣም ከብዷቸዋል ይሄ የነገሌ አቋም ነው ለማለት ሁላ በጣም ከብዷቸዋል። من الكتاب والباحثين ትልልቅ ኩታቦችን ባሂቶችም ይሄንን خلاف እንዴት አድርገን ሐስም እናድርገው እንዴት አድርገን እንትናድርገው በሚል በጣም ከብዷቸዋል። ሆኖም ግን መጨረሻ ላይ ለሁለት መذهብ እናድርገው ለሁለት መذهብ ዝም ብለን على العموم እንክፈለው ብለው ተናግረዋል። ሁለቶቹ አተፍዊድ ወተአዊል ወደ ተፍዊድና ወደ ተአዊል እንክፈለው ብለው መናገራቸው ማልቀረም መጨረሻ ላይ بعد التحير መጨረሻ ላይ የደረሱበት ለሁለት መذهብ እናድርገው ብለዋል። የሰለፎቹን ተፍዊድ የኸለፎቹን ተአዊል ብለን እንሂድ ያሉ አሉ። ومنهم كنزي علماءዎች ደግሞ መየጅዓሉ التفويض مذهبا للسلف والتأويل مذهبا للخلف تفويض للسلفوج تأويل للخلفوج ستالا ነገር ግን ولكن دقة البحث تقودنا الى القول بوجود ثلاثة مذاهب رئيسية عند الخلف ነገር ግን በደንብ አድርገን ጉዳዩን ከመረመር ነው በተረጋጋ መንፈስ መذهቦች 3 እንደሆኑ እናረጋግጣለን ይላሉ። ወይ እሷም التفويض والتأويل والإثبات
ተፍዊድ ተእዊልና ኢስባት እንደሆነ እናቃለን ይላሉ። ይሄን የሚሉ ሸይኹ ናቸው። ሌሎች ዑለማዎች ግን ምን ብለዋል? ኢስባት የሚባል አስለም ከመዝሀብ የለም ያሉ ዑለማዎች አሉ ማለት ነው። ኦኬ፣ ኢስባት የሚባል የለም። አሁን አዲስ የመጣ ነው፣ ከኢብኑ ተይሚያ አለይሂ ረህመቱላህ ጀምሮ የመጣ ነው የሚሉ አሉ። ነገር ግን በደንብ ይህንን ጉዳይ ላጠና ሰው ሶስቱም መዝሀቦች እንዳሉ እናረጋግጣል። ለዚህም በቂ የሆነ ማሳያ አላቸው ሸይኹ፣ ሶስቱም እንደሆኑ ማለትም ኢስባት አንድ ራሱን የቻለ የተሟላ መንሃጅ ካሪኩለም ያለው መዝሀብ እንደሆነ ለማሳየት ሞክረዋል ማለት ነው። وللتدليل على وجود هذه المذاهب الثلاثه لا بد من ملاحظه ما ياتي ይህን ለማወቅ የሚከተሉት ነጥቦች በደንብ አድርገን ملاحظه ማድረግ በጣም ያስፈልገናል ብለው ይናገራሉ ማለት ነው። እስኪ ملاحظهቸውን በቀጣይ ፕሮግራም ላሳያችሁና ለዛሬ እንዳይረዝምባችሁ እንዳይረዝምብን እዚህ ቦታ ላይ እናስደግፈው። አሁን ምንድነው ያየነው? خلفوች ከሲፋ ኸበርያ ወይም ከሲፋ ሰምዕያ አንጻር ምን አይነት አቋም ይዘዋል ነው ዛሬ አዲሱ ምዕራፍ የጀመርነው። ተፍዊድን ያዙት ኸለፎች የሰለፎችን ስለጨረስን ማለት ነው ወይስ ተእዊልን ያዙት ወይስ ደግሞ ኢትባትን ነው ያዙት የሚለውን ነጥብ እንል። ይሄንን ከማየታችን በፊት መንደርደሪያ ይሄንን ርዕስ ለማጥናት ራሱ በጣም ሱዑብ አለው መሸቅ አለው በሾኬት ተሞላ ነው መንገዱ የሚለውንም ለማየት ሞከረናል። ምክንያቱም አንዱ ዓሊም እዚህ ጋር ተፍዊድ ያደርጋል፣ ሌላ ቦታ ላይ ተእዊል ያደርጋል፣ ሌላ ቦታ ላይ ኢስባት አድርጎ እናገኘዋለን። ስለዚህ ይሄ የገሌ ዓሊም አቋም ነው ብሎ ራሱ ለመስጠት በጣም የተቸገርንበት አግባብ አለ። ከዛም በመጨረሻ حتى መዝሃቦቹ ሁለት ናቸው ወይስ ሶስት የሚለውን ነገር አሁን በመጨረሻ የምናየው በቀጣይ ፕሮግራም የምናየው ነው የሚሆነው። ሁለት ብቻ ናቸው ያሉ ዑለማዎች አሉ፣ የሰለፎቹ ተፍዊድ የኸለፎቹ ተእዊል ያሉ አሉ። አይ አይደለም፣ ሶስት መዝሃብ ናቸው ያሉ አሉ። ተፍዊድ ያው ለሰለፍ ሰጡ على العموم ከዛ ኢስባትና ተእዊል ደግሞ የኸለፎች ተደርጎ ሁለቱም የሚወሰድበት አግባብ አለ ብለዋል። ይሄንን ደግሞ በቀጣይ ክፍል ይጀላችሁ የምቀርብ ነው የሚሆነው። አብራችሁኝ ነበራችሁ አብራችን ቆይታችኋል። እርግጠኛ ነኝ ይሄን ነጥብ እናንተም በእያላችሁበት ቦታ ዲስከስ ያደረጋችሁበት እንደሆነ ተስፋ አደርጋለሁ። በቀጣይ ፕሮግራሜ እስከማገኛችሁ ድረስ ዱምቱም ፊ ረአይቲላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።